ويي بس يي ماشي هون وي بس يي هون ما اسرع لبنيا مندنو يتليه نغير الله يمسمو ياو لمن لمن كسو وجي من الله بيي اش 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 بقى سمالو اش يو يو بقى راديو الكفتن اش بس يي مولو مولو أبيتي روتي فلكشي؟ ليتو شنو هذا كيرفون؟ فلكشي؟ أستي عندك زي راديو كفتشني؟ كفتش حالو؟ يسمع شنو؟ بنات شو روتين دا تسمعلكين؟ سمي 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 مولوية. إيش؟ بس هي برنامج كيرو على مالتنا. سمي مولو. سامرية. أنت مية سمع شنو؟ የሚገርም ፕሮግራም እየሰማሁኝ ነው አሁን እየነገረኝ ነበርኩ ስሚ ብሎ አረላችሁ ልጅ ደስ እንደሚል ሐሳቡ ድምጹ በጣም ደስ የሚለው ምን አይነት ሰው ነው በእናትሽ እንዳያመልጥሽ ነው ስሚ አይ እኔ እንኳን ቤት ሲሄድ አገኘዋለሁ ባይሆን አንቺ እንዳያመልጥሽ ስሚ አህ ትተዋወቃላችሁ እንዴ ትተዋወቃላችሁ ከማን ከባሌ ጋር እህ ከባሌ ጋር እንዴ በስንቱ ፈታሹ እንዴ ምን ማለት ነው በስንቱን ፈታሹ? ለምን ደም ፈታው? እንዴ ቆይ ግን ማን እየሰማው እንደሆነ አውቀሻል? እኮ በስዬ ነው አይደል? ኦይ እንዴ እኔ ማህበረሰብ ችግር የለብኝ ለምን ይሄ ነው በስንቱን የምሰማው? ታዲያ ማን ነው የምሰማው? ኤፊን ማን ነው ኤፊ? ቲ ኤፊ አንቂውን አታውቂው? ምንድን ነው የሚያነቀው? የትኛውን ሰው? ይሉት አንቺንም እንዲያነቀሽ ይሁን ስሚው ደስ የሚል ፕሮግራም ነው ስሚው ስሚው ግድ የለሽ አይ እኔ በተፈጥሮ የነቃው ሰው ነኝ ሌላ አንቀ ያስፈልገኝ ሙሉ ምሱ ነው እንዴ የምሰማው እንዴ ከተማ ሁሉ እኮ ኤፊ ነው የሚሰማው እኔ ወሰት ነው ዳመልጠ ሙሉ ሙሉ እጭ እየሰማው ነበር ማን ነው የምሰማው እጭ ቻው ደልች ሩት አንቺ አለቃሽ መሆኔን ረስተሽዋል የልዲና እንጂ የሰው አለቃ የለውም ብሏል ማን ነው ያለው ኤፊ ነው ኤፊ بسيه انتي تمشي منو نهار طبقيش نبره ماشي ابابا صببي الدنيا سبسبي طبقيش نبره غطم نو بيت يمتاو بغطم نديت يمغلص عالشلو اره تشلال እኔን እንዳመታኝ እንጂ ፈለከው መደብደብ ትችላለ ትደው ያለሽ ብዬ ጠብቄሽ ነበር ባትደው ይግዜ የጣልኩብሽ ተስፋ እኔን ይዞኝ ጠፋ ተተታ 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 የደቤ ቤት ብትደው ይብዬ የሚለው የኔ ነው ያቱን ሞባይል አልነበረም ያኔ ግጥሙ ሲጻፍ بس ይሄው የኔ ነኝ ስራ ነገር ታውቀው ይል ይልክ ዛሬ በምን ረሰ ጉዳይ ላይ ለምን ለምን ስትሏልከ ስለ ግጥም ነው እንዴ ዛሬ ሰራው ዲ ፕሮግራሜንም አልሰማሽው መስማት እንኳን አልሰማሁትም ግን በቂ ምክንያት አለኝ አንቺ አሃለሽ ወለ በቂ ምክንያት አለሽ بس የዛሬው ግን አሳማኝ ነው ምንድነው ኤፊን ታውቀዋል ምንድነው ኬፊ ጋር ፍላፍ ገጥመሽ ስታወሪ ነው ፕሮግራሚን ያልሰማሽ ኤፊንግ ነው ቆሆን
አንቺ ንገሪኝ እንጂ አመጣሽውም ያቆላመጥሽውም አንቺ ለሲ ያቆላመጡ ተሰምቼ ነው እንዴ ማንንም ያቆላመጥ ታዲያ አንቺ ዝም ብለሽ ታቆላመጫለሽ እንዴ አንቺ ባለ ተዳር አይደለሽም ኤፊ ሲሉ አንቺ ኤፍሬም አትይም እንዴ ለኤፍሬም ባይሆንስ ስሙ ኤፊ ተብሎ ሌላ ምን ሊሆን ይችላል ስሙ ኤፍራጠስ ወንዝ ነው ወንድዬ ለፕሮግራሙ ሁነኛ መፍቴ ለነግረህ ነበር አትቻለሁ ቀረብ ቀረብ ሁኔ ሁነኛ እንዴ ማ ሁነኛው ደሞ ማን ነው አንቺ ሁነኛው ይሩቴ በያ ስለ ሁኔ ሁነኛ መፍቴ ያለኝ የሬዲዮ ፕሮግራም እንዲደመጥ ሁነኛ መፍቴ ያለኝ አላልሽም እስቲ ንገሪኛ ኡፍ በስ ይምን አርኪ ነው የምትለኝ ንገሪ መፍቴውን ሁነኛ መፍቴ ያለኝ አላልሽም አሁን ቀደም እሺ ኤፊን ታውቀዋለህ አዲያ እሺ ብትጠይው ምን አለበት ታውቀዋለህ አላውቀው ማን ነው ኤፍሬም ኤፊ እሺ ኤፊ ማን ነው የሬዲዮ ፕሮግራም አዘጋጅ ነው ከሰዓት በኋላ ከተማው ሁሉ እሱ ነው የሚሰማው አለ አረባክሽ ነው ምን ቢሰራ ነው ይሄ አነቃቂ ንግግሮች ሞቲቬሽናል ስፒች ይባላል ሰማ ይሄ ታክሲ ተራ ተሰልፈው መኪና መግዛት ትችላለህ ምናምን ምናምን ምን ነው እቺ የፈለጉት ዲበሉ ከተማ ውስጥ የሚሰማው ግን እሱ ብቻ ነው አሉ ለምን ይሁን ለበሰንቱ በመጀመሪያ ፕሮግራም እንዲደመጥ ከፈለክ ለምን የምትለው ነገር አቁ ለምን በሰንቱ ማለቴ ለምን ምን ልበልሽ ትችላለህ በል ትችላለህ በል አይደለም ትችላለህ ብቻ ትችላለህ ብቻ ትችላለህ ብቻውን በለው ኦ ትችላለህ አዎ ትችላለህ አረ ጠንከር አድርገው ትችላለህ አዎ ትችላለህ ወንድሜ ለማክበር ትችላለህ ወንድሜ አዎ ትችላለህ አዎ ወይም ደግሞ ለምሳሌ መኪና መግዛት ትችላለህ መኪና መግዛት ትችላለህ ወንድሜ ይሄ እንኳን ለሰለሰ በላው ለተኛበት ትችላለሽ ወንድሜ ማን እህቴ ምስቴ ትችላለሽ ሂሩቴ አይሽ አስተኛውሽ አሃ ለካ መንቃት ነው ያለብሽ ሂሩቴ ተርስተነሽ መንቃት ነው ያለብሽ ንቂ ሂሩቴ ሂሩቴ እኔ እናነቃቃለን በሚሉ ሰዎች አላምንም ከነሱ ይልቅ ቡና ያነቃኛል ቡና አይጮብህም ሱፋ አይለብስም 15 ብር ነው የሚሸጠው ግን እሱ ያነቃል በስዬ ከሰውየው የተወሰነ ነገር ቢማር ብዬ ነው የነገርኩት እንጂ አስበው በስዬ መኪና መግዛት ትችላለህ ሲል ያቺ መኪናው አረ ባካ አስቀልድ ወንድም አለ ምትል አይመስልም በስዬ በህይወት ከበደኝ የምትለው ነገር በርግጥ ታውቀዋለህን ታውቀዋለህን ወንድሜ አልችልም ያልከውን ነገር አስተውለ አይተህዋልን አይተህዋልን ወንድሜ እንና በዛው መሰለኝ አግን አንክሮ ለመስጠት በጣም ትጠቅማለች አቀቶሃልን ከፍቶሃልን አሳስቦሃልን ከሰውነት ተራ ወጥተሃልን ንን ንግን ደስ ትላለች አባ ምን ሆነሃል ልጅ ሄኖክን ሽንት መተውል ሸናሽልም ቢያለኝ ሽንት መሽናት አቀቶሃልን አው እንግዲያው መሽናት እችላለሁ በል ሽንት እኮ ያምሮ ስራ ነው ስለዚህ አምሮህን ለቀቅ አድርገህ መሽናት እችላለሁ በል መሽናት እችላለሁ ድገመው መሽናት እችላለሁ ግባና ሽናት እችላለሁ ወረደ አይ መሽናት እችላለሁ በላ አልኩኮ አይደለም ከልብ ከውስጥ አምሮህን ፈቃደ ልቦናህን ከፈት ታርገ መሽናት እችላለሁ በል መሽናት እችላለሁ ድገመው እችላለሁ መሽናት እችላለሁ አቅ አሃ ወረደልህ እኔ አይ
ምንድን ነው ጎደለው? ምን? mybunna.net ተፈጥሯዊ ኢትዮጵያዊ ቡና mybunna.net ብለው ገብተው አሁንኑ ማዘዝ ይችላሉ። ቢሲንካ ዋይልድ ኮፊ mybunna.net አልሚ ምርቶች ባለም አቀፍ ደረጃ ተቀባይነት ባገኘንባቸው ምርቶቻችን ቆሎ፣ ዳቦ ቆሎ፣ በርበሬ፣ ሽሮና የተለያዩ ባልትና ውጤቶችን በማምረት ላይ እንገኛለን። ምርቶቻችን ከጅን ከኬ ጸዱ ማሸጊያዎች ጥራታቸውን የጠበቁ መሆናቸው ተመራጭ ያደርጉናል። አልሚ ምርቶች የጥራት ልህቀት። ክብሯን አድማጮቻችን ዛሬ በተለየ የፕሮግራም ይዘት መተናል። አው ከንግዲ ለምን ይያልን አናላዝንም? ለምን እንላለን? ስንት ነገር ማለት ስንችል ዋናው ነገር እችላለሁ ማለት ነው። እችላለሁ። ስለዚህ ዛሬ አንድ ላይ እችላለሁ እንላለን። አው ክብራንና ክብራት በህይወታችሁ ከብዶኛል የምትሉት ነገር በርግጥ ታውቁታላችሁ? ማለቴ ታውቁታላችሁ እኔ የከበዳችሁ ነገር ምን እንደሆነ ገብቷችኋልን? ይሄ ቸገራችሁ ነገርን እዚህ ጋር ያስፈልግም? ይህ የከበዳችሁ ነገር ምንድን ነው? የቤት ኪራይ መክፈል ነው? የቤት ኪራይ መክፈል ነው የከበዳችሁ? አልከፍልም በለው። አከራይህ ቀን እየጠበቀ እየመጣ የቤት ኪራይ ያሰቃያልን ገንዘብ አምጣ እያለ አልሰጥም በለው። ወግድ በለው። የራሴ ቤት ያለኝ ሰው ነኝ በለው። አለቀ። ከዚህ በኋላ አልበዘበዝም በለው። እዚህ ውስጥ ነው ስራው። እርግጥ ነው ሲሚንቶ ጣራ ነክቷል፣ መሬቱም ቢሆን የለም። ግን እኮ መሰረት የሚጣለው መሬት ላይ አይደለም፣ ጭንቅላት አእምሮ ውስጥ ነው የሚጣለው። ስለዚህ ወግድ በለው። አለቃ ያስጨንቀሃልን? ወግድ በለው። አልሰማህም በለው። ሂድ በለው። አፍንጫው ላይ ጥለለት ውጣ። አሁን እኔ የራሴን የሬዲዮ ጣቢያ ለመክፈት እየተዘጋጀው፣ ማናባቱ ይከለክለኛል? በስንቱ ቅጣውና ቤተሰቦቹ ኤፍኤም 109.4 ቁጥሩ ካልተያዘ ይህንኑ የማደርገው ካልሆነም ይቀየራል። እናንተም ጥላችሁ ውጡ። ማንም ሊያስጨነቃችሁ አይገባም። አለቀ። እንዳውም ይኸው እየተከታተላችሁኝ በፈቃዴ ስራዬን የለቀኩ መሆኔን እናገራለሁ። አድማጮቼ በጣም ነው ማመሰግነው እስከዛሬ አብረን ለቆየ ነው። ከዚህ በኋላ በራሴ የሬዲዮ ጣቢያ እስከምንገናኝ ድረስ ደህና ሁኑ። አመሰግናለሁ። በቅ በስንቱ ምንድን ነው መሄድ ነው? አዎ ቅጥረኝነት በቃኝ። በነፃነት ጎዳና ላይ ልንሳፈፍ መሄዴ ነው። ትንሽ ግን ታሰብ። ምንም ማሰብ አልፈልግም ምንም። አንቺስ የሰው ቴክኒሻን መሆን አልሰለቸሽም? አልሰለቸኝም። ውጪ ታዲያ ውጪ። ቃሽ ሸክፊና ውጪ። ቅጥር በቃኝ በይ። ኖ በያቸው። እንጀራ ይስታል። ምን ልብላ? የሰማይ ወፎችን አታይም? ይቀጥራሉ? አይቀጥሩም። ንቂ፣ ውጪ። ትቻለሽ፣ ሳትበይ መኖር ትቻለሽ እህቴ። ለረጅም ዓመት የተጫነኝን ቀንበር ዛሬ ሰብሬ ጥየዋለሁ። ዛሬ በስንቱ ነፃ ሰው ነው፣ ወደ ፈለገበት መብረር ይችላል። መብረር ስለ ክንፋሌ ማለት አይደለም፣ ምሳሌ ነው። ያው ስታነቃቃ ምሳሌ ትጠቀማለህ። ሰው በምሳሌ ያምናል። ለምሳሌ ቢልጌት ደደብ ነበረ ስትለው ሰው ደስ ይለዋል። እኔ ለምን እንደሆነ እንጃ። ደግሞ 100 ብር ካለ ከኪስ ታውጣና ጭምድድ አድርገህ ጥለህ ትረግጠዋለህ። ከዛ ብድግ አድርገህ ይሄ 100 ብር ስለተረገጠ ዋጋው ቀንሷል ትላቸዋለህ። አልቀነሰም ሲሉ ቀበል ታረግና ወንድሞቼ እናንተም ስለተረገጣችሁ ዋጋችሁ አይቀንስም ትላቸዋለህ። ያን ጊዜ የረገጣቸውን ችግር ረስተው በአንተ ማመን ይጀምራሉ። ገባ? ይድረስ ለውድ ወዳጄ ለገለታ እንደሚ ሲጨቁነኝ ሲያሰቃየል ኑረ ሰው ነው እንዴ ውድ ለውድ ብዬ የምጀምረው? አስፈልግም። ይድረስ ለገለታ። ይድረስ ለገለታ። እንደሚታወቀው በዚህ መስሪያ ቤት በቅንነትና በታማኝነት ሳገለ ተለሳለስኩ እኮ ተልመጠመጡ። እንዴት ነው ቆፍጠን ያለ ሀሳብ ማስቀመጥ የሚቻለው? እንዴት ዋላችሁ? ሳላሰው እግር መስዬ ቀኑ ሙሉ አልተኘው። ደግ አደረግ።
ምን ትሰራለህ ታዲያ? አለ እንዴ ቡፌ? አለው አለው ግን ቆፍጠን ብለን መኖር አልቻልንም እንጂ አለ። ምን እየፈራ ነው? ማመልከቻ እየጻፍኩ ግን ቆፍጠን ባለ ቋንቋ ቆፍጣና ሐሳቤን ማስቀመጥ ከበደኝ። ማመልከቻ በስዬ ስራ አለ ሰሪው ይባል የለ እንዴ? ማመልከቻ ጥርሴን የነቀልኩበት ሙያ አይደለ እንዴ? ጎሽ ጎሽ ና እንካ ጻፍልኝ ጻፍልኝ ጎሽ ቆፍጠን አድርገህ ጽፏል። ለማን ነው? ለገለታ ላለቃ? አይ ያራ አለቃ አይደለም የድሮ አለቃዬ ነው። አሁን እኔ ማንንም አለቃ የለኝም። የበስንቱ አለቃ በስንቱ ራሱ ነው። ገባ? አልገባኝም። ስራ ለለቅ ነው እንዴ? ምን ፈርተህ ልበላ? ወገኛ አንተም አለ አይደል ቀኑ ሙሉ እየተኛ የምትበላ። ጻፍልኝ ይልቅ። አስበህበታል? ግን ወስኛለሁ አልኩህ እኮ። ይልቅ ጻፍልኝ። ጉዳዩ ስራን ለመልቀቅ ማሰብን ይመለከታል። እንዴ የምን ማሰብ ነው? እኔ ወስኛለሁ አልኩህ እኮ። እንዴ የምን ማሰብ? እኔ ከወሰንኩ ሳላስብ ነው የወሰንኩት። ዝም ብለህ ጻፍልኝ። ተው እንጂ በስዬ፣ ያንተ ውሳኔ ከወግና ከልማዱ ይበልጣል። ኧረ ያልኩህን ብቻ ጻፍልኝ። ይኸውልህ ጉዳዩ ስራ ለቆ መሄድ መቻልን ስለመጠቆም ይመለከታል በልልኝ። በቃ በለው። ጠቆምተው ለማን ነው? ለሰርቶ አደሩ ነው፣ ለሰራተኛው መደብ። እኔን አይቶ መማር አለበት። ጉዳዩ በል። ጉዳዩ ስራን ለቆ መሄድ መቻልን ስለ መጠቆም። እሺ ቀጥል። ከላይ በርዕሱ ለመጠቆም እንደሞከርኩት። የምን ሙከራ ነው እንዴ? ወስኛለሁ እንዴ? የምን ሙከራ ነው? ያማል እንዴ? ምን አጠፋው? እንደሞከርኩት አትበልብኝ። እኔ ሳልሞክር ነው የወሰንኩት። ከላይ በርዕሱ እንደነገርኩ በል። ወስጂ የማመልከቻ ወጉ ዘርበለ ደዛ ወግ ወግ ይለኛል እንዴ? እድል ብሰጥ ትጨማለቃለህ እንዴ? እኔ አልጽፎም እንዴ? ምን ይሄን ያለ ወጉ ከላይ በርዕሱ እንደነገርኩ እኔ ጋዜጠኛ በስንቱ ቅጣው በዚህ ድርጅት ውስጥ በፍርሃት ቆፈን ተሸብቤ ቃላቱን ለእኛ ቶ በዚህ ድርጅት ውስጥ በፍርሃት ቆፈን ተሸብቤ ለአመታት በፕሮግራም አዘጋጅነት ማገልገሌ ይታወቃል ዛሬ ግን ነቅቻለሁ። አያ በቃኝ። ዛሬ ግን ነቅቻለሁ በቃኝ። ድርጅታችሁ ይሄን ሲሰማ ከልብ እንደሚያዝን ባውቅም ከልብ እንደሚያዝን አውቃለሁ ግን ምን ላድርግ? አንዴ ነቀኋ የራሴን ጣቢያ መክፈት የምችል ሰው መሆኔን አምኛለሁ። አለቀ። ሲን ጣቢያ ክፈት። ስለዚህ ድርጅታችሁ ምንም እንኳን ሀዘን ቢሰማው ሀዘኑን ዋጥ አድርጎ ተገቢውን የክብር ሽኝት እንዲያደርግልኝ ስል እጠይቃለሁ። ማጥቀረዋ ከሰላምታ ጋር
ምንም ጠብ ቢሆን ከ ሰላምታ ጋር ተቃጠቁ ተቃጠቁ ይሄው መማሪያም ተሆነህ ነች እማይነበብ ፊርማ ልበልበት እንዴ መፈረማችንም እንዴ ይችላል አይ ምን መሰለ እንትና ንቀቴን እኮ እንዲያውቁት እንጂ መፈረም የማይት ይቀራል በቃ እቺና ሳፍ ግጻፋትና ገቢ እንኳን አደረሰዎት ማለት ነው። እንኳን አደረሰ። ጌታ ተባረክ። አሜን። አመት አመት ያድርስ ልጄ። ቦሌ ጊፍትስ የደስታ ማዕከል። ከቤት ሆነው ይማሩ፣ ከቤት ሆነው ይስሩ። እኛ ዘንድ ተመረው ከቴክኖሎጂው ዓለም በብቃት ይቀላቀሉ። ዓላማችን ፕሮፌሽናል ባለሙያ እንዲሆኑ ማድረግ ነው። ታርጌትድ ቴክኖሎጂ ኢንስቲትዩት። በስቴ ፈለከኝ ወንድም ለብርቱ ጉዳይ ፈልጌ ቢሮ አልነበርከም። ቁጭ ብሎ ወንበር ማሞቅ ግዴታ ነው እንዴ? አይ በስራ ሰዓት ስራ ገበታ ላይ መገኘት ግዴታ ነው። ኖ ወንድም፣ እኔ እኮ መብትና ግዴታዬን ጠንቅቄ የማቅሰው ነኝ። አረ እንደዛ ነው። እና ታዲያ አሁን ለምን መጣ? ለብርቱ ጉዳይ ፈልጌ ነው። ሁለታችንም ለብርቱ ጉዳይ ነው አይተፈላልግም። ምን ነበር ጉዳይ እስኪ ንገረኝ። ኖ ኖ ኖ፣ አንተ ቀደም ግዴ ለማን ተቀደም ነው አልኩኮ። አንተ ቀደም ዘና ፈታ ብለ ቀደም ቀደም የውም አስደንግጨውም ይከብዳል። በኋላ በሰባዊነት ላይ ተቃጣ ጥቃት ነው ብሎ ቢከሰኝስ? ስለዚህ ሐሳቡን በዘዴ እንዲነግረኝ ያድርግና ቀስ ብዬ እኔ ውሳኔን አሳውቀዋለሁ። ገለታ መጉዳት የለበትም። ገባ? ስኪን ሰው ነው። እንደዚህ ይሻላል ካልክሽ እኔማ ይህችን ፖስታ ልሰጥ ነበር። የምን ፖስታ ነው? ከስራ መሰናበትን ይመለከታል። ማን የተሰናበተው? አንተ ነህ ወስንቴ። ቀደመኝ። ይሄ እኮ በሰባዊነት ላይ የተቃጣ ጥቃት ነው። መሰሪ ከባድ ሰው ነው ገለታ። ለምንድን ነው መሰናበተው? ማን ስለሆናችሁ ነው የምታሰናብቱኝ? በተደጋጋሚ ስነ ምግባር ጥሰትና በአንዳንድ የደንብና የመመሪያ ጥሰቶች ከስራ ተሰናብታል። አዝናለሁ በስቴ። ዝም ብሎ ማሰናበት አለ እንዴ? ስንት አመት የሰራውበት ቤት? እንግዲህ ቦርዱ ውሳኔ ነው። ምንም ማድረግ አይቻልም። ከኔ ቦርዱ በለጠቡ? እኔ እናንተ አንድ ማዳብረን አልቆረስንም። ቆርሰናል። እና እናማ ማዕዱን ረገጥከው በስቴ። ይልቅ አንተ ስለምን ነበር የፈለከኝ? እኔማ ስራ መልቀቅ ያላስገባልኝ ነበር። ስራ መልቀቅ ብታስገባ ከሆነ ታዲያ ምን አናደደ? ቀደምከኛ። እንዴት ትቀድመኛለህ? ዲ በተደጋጋሚ የሥነ ምግባር ጥሰት። በስ ይሄ አንተ ሥነ ምግባር መጣስ ትችላለህ እንዴ? እሱን ጠይቀው። አንኔ ምን አባቱ አቀለታለሁ። በተደጋጋሚ የደንብ መመሪያ ጥሰትና ምንድን ነው? የስነ ምግባር ጉድለት ነው። ግድፈት። የስነ ምግባር መመሪያ ጥሰት? ጥሰት? አዎ ጥሰት። ጉድለት ላለ። ቆይ ቆይ፣ አንተ መቼ ነው ይሄን ሁሉ ነገር መጣስ የቻልከው? እንዴት አልችልም? ለምን አልችልም? እችላለሁ። ለምን አልችልም? እችላለሁ ማለት ነው። ገርሞኛል በጣም። ለምን ይገርምሻል? እኔ እኮ አንድ ነገር ላድርግ ካልኩ የሚያቅተኝ ነገር የለም። አየሹ ግን አቅሜ አየሹ? የስነ ምግባር ጥሰት አየሽ? አቅሜ በስዬ። ግን እኮ ከስራ መባረር ጥሩ አይደለም።
ለማንኛውም ችግር የለውም ባካል እየደታና አግረዋል በብየና ማናግረው መሄዱ ከደበረ ውሳኔያችሁ ይፈታሽልኝና ወደ ስራ ገበታ ይመልሱኝ ብላ አመልክት ለምን እንደም ማመልከተው መጀመሪያ ነኝ እኮ መልቀቂያ ያጻፍኩት እይ በስዬ እዚህ ጋር ግን እኮ ታግደሃል ነው የሚለው ተንኮሉና ለተንኮሉ እኔ እንደምለቅ ከሰርጎ ገብ መረጃ ደረሰውና ሳይቀድም ይልቅ ደሞ ብሎ ተባራሃል አለኝ ታፍረኛለህ እንዴ ሚስትህ እኮ ነኝ ይልቅ ማስተባበያውን ተውና ሂድና ፍለፊት አናግር የምን ማስተባበል እኔ ነኝ መጀመሪያ መልቀቂያውን ያጻፍኩት ይሩቲ ለምን አታምኚኝ እዩ ካላምንሽ ሙሉ ቀን አለ ሙች ኧረ ተው በስ ያሁን ነኝ ገለ ልጆቹን ማለ ያሳድግ ነው እኔ ልሙት ይሄው እኔ ልሙት አቤ ይሩቲዬ ምን ነው ሰማው ምን ሰማው አባ ምን ሰማው ምን ነው በከንቱ በስንቱ ከሰላ ማባረሩ ሰምቼ እኔ አልተባረርኩም ራሴ ነኝ መልቀቂያ ያጻፍኩት አሽቀንጥረሽ ጥሎሽ በራሴ ፈቃድ ነው ብለሽ ማስወራት ጀመርሽ የሩትዬ ወይ ያልክሽ ግን ግዚው አሁን ነው ምንድነው አሽቀንጥሮ መጣልን ከሱ አለቆች ተማሪ እኔ ማንንም አሽቀንጥሮ አልጣለኝም በገዛ ፈቃዴ ነው የለቀኩት አው ምስክራ ሙልቀን እኮ አለ አብረን አይደል እንዴ ማመልከቻውን የጻፍነው ሙልቀንም ስራ ማፋታው አገኘ ዙፋንም ቡናውን ብቻው አትጋት እኔ ስራ ፈታ አይደለሁም የራሴን ሬዲዮ ጣቢያ ለማቋቋም በመንገድ ላይ ያለው ሰው ነኝ ሲሉ ሰምታ ዶሮ ሞተች ጥስ ገብታሉ ማን ነው ዶሮ ይሳደ እንደ አንቺ ስራ ስነ ስርዓት እንዳልጠፍ እንዴ አስታክሽም እንጂ አስታክሽቸው በሁለት ቀይ ሰላም እንዴት ነህ ሰላም እንዴት ነህ ምን እንርዳ ሬዲዮ ጣቢያ መክፈት ፈልጌ ነው ኦኬ ፒኤልሲ ነው ማለት በማህበር ተደራጅታችኋል እንዴ ምን ተስካራ ነው ታ በማህበር ምን ደራጀው በግሌ ነው እንጂ በግሌ ኤፍኤም ጣቢያ ለመክፈት ኦኬ አቅሙ ሳለ አቅሙ ይችላል ኦኬ መልካም ንግድ ፍቃድ ሳውጣታል አላውጣም ግን ይችላል ቢሮ ሳለ የግሌ እኔ ባህ ያለኝ ቢሮ ግን ይችላል እመነኝ ይችላል ፕሮፖዛልስ አዘጋጅታ ፕሮፖዛል አይ አላዘጋጀው ግን አላሳፍርም ይችላል የስቱዲዮ ቁሳቁስ ሳሟልታ የግሌ ከታ መጣለሁ እንዴ ውድ እኮ ነው የስቱዲዮ ቁሳቁስ እንደምታስበው አይደለም ግን ይችላል ሲያሚስ አውጣታል እሱን አዘጋጅቻለሁ በስንቱ ቀጣውና ቤተሰቦቹ ኤፍኤም ሬዲዮ ጣቢያ ወንድሜ እያሾፍከኝ በዚህ ስል የሬሳ ሳጥን መሸጫ በከፍት በጣም ገበያ ያታገኛለህ ካልሆነም ደግሞ ትንሽ ስሙ ለጋራጅ ቀረብ ያለ ነው ጋራጅ ቤት በከፍት ያም አላዋጣ ካለ ደግሞ መዝናኛ ክበብ መዝናኛ ክበብ በከፍት ጥሩ ነው ወይም አላች አይደል በቤተሰቡ ቡና ቤት ብትል ያዋጣል አንተ ሄኖክ አቤት ምን እየሆንክ ነው ስንቴን ለመስናት እየሞከርኩ ነው እንዴ እስካሁን አልወረደም አዎ ናውጣ ናውጣ ሽንት በጉልበት ይሆን መሰለ እንዴ ያስ ጠጣ አረ ጠጣ ያስ ጀው ጠጣ በቃ ሂድከባ ወረደ አው የጤና ፕሮግራም ልጀምር እንዴ